ጤና ይስጥልኝ እንዴት ናችሁ ሰላም ናችሁ ወይ ዛሬ ደግሞ ስሙዚ ወይንም ደግሞ አትክልትና ፍራፍሬን በመፍጨት እና በመጠጣት ክብደትን እንዴት መቀነስ እንደምንችል የሚያሳይ ቪዲዮ ይዤላችሁ መጥቻለሁኝ እንዳልኳችሁ ስሙዚ ወይንም ደግሞ የተፈጩ የተለያየ አይነት አትክልቶችን ወይንም ፍራፍሬዎችን በማደባለቅ እና በቁርስ ሰዓት በቁርስ ፋንታ ቁርስ ከመብላት ይልቅ እነዚህን የምናዘጋጃቸውን አሁን ስሙዚዎችን በመጠቀም ክብደታችንን በቀላሉ መቀነስ እንችላለን ማለት ነው የተለያየ አይነት የስሙዚ አዘገጃጀት አሳያችኋለሁ እሱን በመጠቀም አንደኛ ነገር በውስጡ ያንዳንዱ አትክልት የተለያየ ጥቅም ስላለው እነዛን ጥቅሞች እናገኛለን በሁለተኛ ደግሞ ክብደት መቀነስም ይቻላል ማለት ነው አሁን ወደ አዘገጃጀቱ እንሄዳለን በመጀመሪያው የስሙዚ አዘገጃጀታችን ላይ መካከለኛ ሙዝ እንጨምራለን የምንጠቀመው የጁስ መፍጫ ነው ለማዘጋጀት እንጠቀመው ማለት ነው መካከለኛ ሙዝ ትንሽ የኮኮናት ሚልክ መጠቀም በተጨማሪ ደግሞ አንድ የአራት የሾርባ ማንኪያ የሚሆን ደግሞ እርጎ እኔ የምጠቀመው የተገዛ እርጎ ነው ቤት ማዘጋጀት የሚችሉ ግን ቤት ማዘጋጀት ይችላሉ ቤት የተዘጋጀውን መጠቀም እንችላለን ማለት ነው አንድ የሻይ ማንኪያ የሚሆን ደግሞ ማር እንጨምራለን በተጨማሪ ደግሞ ራስቤሪ በውስጡ እንጨምርበታለን ግማሽ ብርጭቆ የሚሆን ራስበሪ መጨመር ማለት ነው በተጨማሪ ደግሞ በረዶ እንጨምራለን ማለት ነው ወደ ግማሽ ብርጭቆ የሚሆን በረዶ ወይም ደግሞ ነስ ያለ በረዶ እንጨምራለን ከዛ በኋላ ይሄንን መፍጨት ነው ማለት ነው ቀጣዩ ይሄንን መፍጨት ነው ማለት ነው እንፈጫለን ጨርሰናል የመጀመሪያ ስሙዚያችን አልቋል ማለት ነው የመጀመሪያውን ስሙዚ ጨርሰናል ይሄን ይመስላል ማለት ነው ይሄንን ጠዋት ጠዋት ውስጡ እንደምታዩት ራስቤሪ ያለው ባናና ያለው ሙዝ ማለት አለው እና ሙዝ ራሱ ፖታሺየም ማግኔዥየም በውስጡ አለው እያንዳንዱ ነገር የተለያየ ጥቅም አለው ለውስጣችን ማለት ነው እና አንደኛው ይሄን የመጀመሪያው አሁን ደግሞ ወደ ሁለተኛው እንሄዳለን ሁለተኛው ደግሞ አረንጓዴ ስሙዚ ነው የምንጨምረው ግማሽ ሙዝ እንግዲህ በቀጥታም ባይሆን በተዘዋዋሪ ነው ለጥቅሙ ምክንያቱም ሆዳችንን ያዝ ስለሚያደርግ እንዳይረበን ያረጋል ያ ደግሞ ይጠቅመናል ማለት ነው በዛ መልኩ ነው የሚጠቅመን ሙዝ ከዛ ደግሞ ትንሽ ደግሞ ስፒናች የስፒናች ቅጠል እንጨምራለን ከዛ ይሄን ከጨመርን በኋላ የተፈጨ ተልባ ደግሞ አንድ የሾርባ ማንኪያ የሚሆን ደግሞ የተፈጨ ተልባ ላይ እንጨምርበታለን በተጨማሪ ደግሞ ከተፈጨ ተልባ ቀጥሎ አልመንድ ችግር የለውም በተራ እንደዚህ የግድ እንደዚህ ምን ልበትም ተራው ማለት ነው የሚመቸንን ቀድመ ማስገባት እንችላለን እሱ ችግር የለውም እንዳገኘ ነው ከዛ ደግሞ የተፈጨ የኦቾሎኒ የተፈጨቹ ምን እንጨምራለን ፒናቀር ማለት ነው ከዛ ደግሞ ብሉቤሪ ትንሽ ብሉቤሪን እንጨምራለን ይሄን ሁሉ ቀድሜ አጥቤን ያስቀመጥኩት ለነገራችን ላይ ከዛ ወደ ራስቤሪ ደግሞ ትንሽ እንጨምራለን ከሁሉም አይነት ጨማምረን እንደዚህ ከዛ አብዛኛውን ጊዜ ሎሚ አብሬ ጨምራለሁ የመጀመሪያው ላይ እንዳጋጣሚ አልጨመርኩም እንጂ ሎሚ ጨምራለሁ ውስጡ ማለት ነው ይሄንን ደግሞ እንፈጫለን በነገራችን ላይ ጅንጅብልም በጣም ቆንጆ ለክብደት መቀነስ ስለዚህ ትንሽ የተላጠ ጅንጅብል እንጨምርበታለን ከዛ ይሄንን መፍጨት ነው
እንፈጫለን ማለት ነው እንግዲህ ያው እንደዚህ ሆኖ ወጥቷል ሁለተኛው ደግሞ ጨርሰናል ማለት ነው ይሄንን ደግሞ እንገለብጥና ወደ ብርጭቆችን እናየዋለን ይሄን ይመስላል ይሄን የሚመስል ወጥቷል ማለት ነው በጣም ቆንጆ ነው ይሄንን ጠጣለን እንዳለ ነው አናጠለውም እናነለውም ስንጠጣ ስሙዚ ማለት በራሱ የሚጠል አይደለም ልክ እንደ ጁስ አጥለል ለብቻው የፈሳሹን ብቻ ለምንጠጣው ስንጠጣ ሁሉንም በቃ የፈጨነውን ሁሉንም እናስገባው ፋይበሩም ሁሉም ነገር ወደ ውስጥ መግባት አለበት ጥቅሙን በደንብ እንድናገኝ ማለት ነው በሶስተኛ ደግሞ የማንጎ ስሙዚ ነው ምንሰራው ያው እንደ ስሙ ማንጎ ያስፈልገናል አንድ መሐከለኛ ማንጎ እንጨምራለን ከዛ በኋላ ትንሽ ወተት ወደ ሩብ ብርጭቆ የሚሆን ወተት እንጨምራለን ከዛ ደሞ የተልባ ፍሬ አንድ ሾርባ ማንኪያ የሚሆን ደሞ የተልባ ፍሬ ከዛ በተጨማሪ ደሞ የተወሰነ እርጎ እርጎ ወደ አራት የሾርባ ማንኪያ የሚሆን እንጨምራለን በተጨማሪ ደግሞ ከፈለግን ማለት ነው ሎሚ አሁንም መጨመር እንቻለን እኔ ብዙ ጊዜ ስሙዚ ስሰራ እንዳልኳችሁ ሎሚ ጨምራለሁኝ አሁን ለዚህኛው ደግሞ የሚሆን ሁሉንም ነገር የሚያስፈልገን ሁሉ ከተናል አሁን የሚቀረን መፍጨት ነው ማለት ነው በዚህ መልኩ አራተኛውን ደግሞ ጨርሰናል ማለት ነው አሁን ወደ ብርጭቋችን ገልብጠን መጠጣት ነው ማለት ነው ይሄን ይመስላል የማንጎ ስሙዚ አራተኛው ደግሞ የቀይስር ስሙዚ ነው የቀይስር ስሙዚ ውስጥ ደግሞ ቀይስርን ጨምራለን መሐከለኛ ሙዝ ወይንም ደግሞ ትልቁ ነባችሁ ደግሞ ግማሹን የቀረፋ የተፈጨ ቀረፋ ትንሽ ማር እና ወተት ማሩም አንድ የሻይ ማንኪያ ከዛ ወተትን ጨምርና አሁን ይሄንን መፍጨት ነው ማለት ነው አሁን ይሄንን እንፈጫለን ማለት ነው ለመፈጨት ይሄን ይመስላል የቀይ ስሩ ስሙዚ ደግሞ ይሄን ይመስላል በጣም ነው የሚያምረው ሲያዩት ራሱ ይሄንን ደግሞ በሳምንት አንዴ በመጠጣት ቆንጆ ነው ማለት ነው ለውስጣችን የሚቀጥለው ደግሞ ስሙዚያችን የካሮት ነው የሚያስፈልጉን ነገሮች ካሮትና ብርቱካን ናቸው እንዳልኳችሁ አሁንም ሎሚ ጨምራለሁ እርግጥ ግን እነዚህ ሁለቱ ብቻ ናቸው ለዚህኛው የስሙዚ አይነት ደግሞ የሚያስፈልገን አሁን እነዚህን ደግሞ እንፈጫለን ማለት ነው የካሮታችን ደግሞ ይሄንን መስሏል በጣም ይወፍራል ብለን ካሰብን ውሃም ጨምረን ቀጠን ማድረግ እንችላለን ማለት ነው ይሄው ይሄንን ነው የሚመስለው የካሮት ስሙዚ እዚህ ጋር እንደውም ቢጫ ይመስላል የካሮት ከለር ነው ግን ያለው በጣም ያምራል የሚቀጥለው ስሙዚ አይነት ደግሞ ከኪዊ የምንሰራው ነው የሚያስፈልገን ነገር ኪዊ የተላጠ እንጨምራለን ሰለሪ እንጨምራለን የተወሰነ ስፒናችም እንዲሁ ትንሽ ልክ በእጃችን ሙሉ የሚሆን አይነት እንጨምራለን በተጨማሪ ደግሞ ኬል እሱንም እንጨምራለን ጎመንም ራሱ የሀበሻ ጎመን እንለውን እሱን ራሱ ፈሽተን መጠቀም እንችላለን ከዛ እዚህ ላይ ትንሽ ውሃን እንጨምራለን ከዛ በኋላ ፈሽቶ
መጠጣት ነው ማለት ነው። አሁን ይሄንን እንፈጫዋለን። አልቋል ይሄን ይመስላል። እኛ ደግሞ እንደዚህ አይነት ነው ማለት ነው የሚሆነው። በጣም ያምራል ሲጠጣም ቆንጆ ነው ጤነኛ ያረጋል። እነዚህን ይመስላሉ የሰራናቸው ስሙዚዎች ለዛሬ። በዚህ ላብቃ። ላይክ ሰብስክራይብ ኮሜንት ማድረጋችሁ